ላዳ ውስጥ ብዬ ጠብቄ ነበር። ላዳ ውስጥ በእውነት ላዳ ውስጥ እንኳን አይደለም፣ ማራኪ ነው። ማራኪ ሾው ላይ ኢንተርቪው የሚያደርገውን ነው። አረ ላዳ ውስጥ ያገኘሁት። አረ እሱ ከተነ ያገኘሁት። ልክ ነሽ። አሪፍ ነው አሪፍ ነው ማን፣ ደስ ይላል። ሰፈር እዚያ ለአንተ ለኤክስፒሪየንስ እየተዳ ከዚህ ተሞክሮ ራሱ ብዙ ትወስዳለህ። እኔ ወስዳለሁ፣ ሰዎች ይማራሉ። ምክንያቱም የምታወራቸው ነገሮች ውስጥ የሆኑ ፍሬ ነገሮች ይኖራሉ። እነዛ ነገሮችን ደግሞ ሰዎች ወስደው በህይወታቸው ይተገብራሉ። ገባ? አሁን አንተ ከኔ በእድሜ ከፍ ያልክነ 4 ዓመት ላዳ ሰርተሃል። ላዳ ሰርቼ አላውቅም። አግብተሃል? አላገባውም። ገባ? ያነበብካቸው መጽሐፎች፣ ያለፍክባቸው የተለያዩ የህይወት ሁኔታዎች አሉ። እኔ ደግሞ ገና ጀማሪ ነኝ ምልህ፣ በአንተ ስታይ ማለት ነው። አንተ የሄድክበትን ጎዳና ገና ልሄድ። ስለዚህ የምታወራውን ነገር እንደ ቀልድ አላይ። ከተማ ውስጥ ብዙ የታክሲ ሹፌሮች አሉ። እነሱን ሳይሆን አንተን ነው ፈጣሪ ያገናኘኝ እዚህ ጋር ማለት ነው። ለምን አገናኘኝ? ለምን ያን ሰው አላገናኘኝም? ገባ? የሆነ ነገር አላማ አለው። አላማው ምንድን ነው? መማማር ነው። አላማው ምንድን ነው? የሆነ ጥበብ መውሰድ ነው፣ መስጠት ነው። ታቀኛለህ ብዬ እኔ አላሰብኩም። አሁን ይዘኛል። ታቀኛለህ ብዬ አላሰብኩም። እናንተ እኮ መሰላል ላይ ነው የወጣችሁት አይደል? መሬት ላይ የቆመው እና መሰላል ላይ የወጣው እኩል አይደለም። መሰላል ላይ የወጣው ይታያል። እንደውም እኔ ለአንተ አንድ ነገር ምንነግር፣ ምክንያቱም ብዙ ኦዲየንስ፣ ብዙ ተመልካች፣ ብዙ አንድ ነገር ሚስ በምታደርግበት ጊዜ ይዘው የምጠፋውን ሰው ነው ማሰብ ያለብን። ልክ መስኮት ላይ መውጣት ወይም እንደው ስቴጅ ላይ መውጣት ቀላል ነገር አይደለም። በጣም ብዙ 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 ከአንተ ሰው ስለሚጠብቅ ልክ ነህ፣ ልክ ነህ። ሰውንም ይዘው የምታወጣው አንተ ነህ፣ የምትገለውም አንተ ነህ፣ የምታወጣውም አንተ ነህ። አንተን ፈለግ ተከትሎ የሚሄደው በስብህና፣ በትህትና፣ በፍቅር እንደው በሰላምህ፣ በደግነት፣ በቸርነት መጥቶ ለሌላው አርአያ ምሳሌ የሚሆኑ ብዙ ሰዎች አሉ። አሁን እነ ሰለሞን ቦጋለን ብንመለከት መስኮት ላይ ወጡ፣ ምግባራቸው፣ ስራቸው፣ እንደ ንግግራቸው እንደሚያቀርቡት መቼም የጋዱን ዓለም እነሱ እየተረጉ አይደለም። እንደዛ እንደዛ ብዙ እዚህም ደግሞ ታክሲ ላይ የምታገኛቸው ሰዎች የሉም ማለት አይደለም። ሰው ያውቃል፣ ሰው አያውቅም ብዬ እኔ የሚገርምህ ነገር በህይወቴ ትልልቅ ጥበቦችን ያስተማሩኝ ልክ እንዳንተ ድንገት ያገኘኋቸው ሰዎች ናቸው። አነባለሁ፣ ቪዲዮዎችን አያለሁ፣ እማራለሁ። የኢንተርኔት ዘመን ላይ ነው ያለ ነው። ከዛም በላይ ግን ልብህን ከከፈትክ ወፍ ያስተምርሃል። እንኳን ሰው ይቅርና ማለት ነው ሁሉም ሰው ያስተምራል። በነገራችን ላይ ማለት ነው ስኬታማ ሰው እንዴት ስኬታማ እንደሆነ ያስተምራል። ስኬታማ ያልሆነ ሰው ደግሞ ለምን ስኬታማ እንዳልሆነ ስህተቱን እንዳትሰራ ያስተምርሃል። ግን ምንድነው ልብህን ከከፈትክ ምን ይባላል መሰለህ? ተማሪው ዝግጁ ሲሆን አስተማሪው ይመጣል ይባላል። ልክ ነው፣ ትክክል ነው። ገባ? እኔን ካሜራ ከፍቼ ከአንተ ጋር የማወራው ማን እንደሆን ካላቅም፣ ምን እንዳደረግ ካላቅም፣ ምን ዲግሪ እንዳለ አላቅም፣ ስንት ገንዘብ እንዳለ አላቅም። የሆነ ነገር ግን ሰዎችን ማስተማር እንደምትችል አውቃለሁ። የሆነ እውቀት የተጠሙ ኢትዮጵያውያን እንዳሉ አውቃለሁ። ያንተ ምክር የሚፈልጉ ካንተ የተሻለ ካንተ የባሰ ሁኔታ ውስጥ ያሉ ሰዎች እንዳሉ አውቃለሁ። አንተ ምናልባት እኔም በቴሌቪዥን አይተህ ሊሆን ይችላል። ገባ? አንተ ደግሞ መሰላል ላይ አንተን መሰላል ላይ አድርገው የሚያዩ ሰዎች አሉ። ገባ? ከታች ሆነው ከላይ የሚያዩ ሰዎች አሉ። እንደሱ አንድ ቀን ታክሲ ገዝቼ ምናምን እንደዚህ ላዳ ሰራለሁ የሚሉ ሰዎች አሉና ሰው በፍጹም መናቅ የለብህ። ሰው ከናክ እግዚአብሔርን እየናክ ነው። ምክንያቱም በሰዎች ፊት እግዚአብሔር አለ። ትክክል ነው፣ ትክክል ነው፣ ትክክል ነው፣ ትክክል ነው። እኔ በጣም ደስ ብሎኛል። ምክንያቱም ለምን መሰለህ እኛ አሁን ብንነጋገር ኑሮ እንደው እርስ በራሳችን ብንነጋገር ኖሮ አሁን ባለፈው ጊዜ የተፈጠረው ችግር አይፈጠርም ነበር። አይፈጠርም። አዎ መነጋገር ቅድም ነው ነገርኩ እኮ ያው እንደው መቼም መጽሐፍ ቅዱስ ላይ ስለሄድን ነው እንጂ ምን ይላል መጽሐፍ ቅዱስ? ችግር የለም። እምነት ከመስማት ነው ይላል። አዎ መስማትም ደግሞ የእግዚአብሔርን ቃል ነው። አዎ ማለት ጥሩ መቼም ነገር የእግዚአብሔር ቃል ነው። መልካም የሆነው ነገር በየትኛውም ሃይማኖት ብትሄድ መልካም ነገር የሆነ ነገር። አዎ ሰው የእግዚአብሔርን ቃል ሲሰማ ሰው በእምነት ሲኖር በእግዚአብሔር ቃል ይመራል ይላል። እንደዚሁ ነው ምድራዊ ሕግ። አሁን ለምሳሌ በመጽሐፍ ቅዱስ ለሙሴ የተሰጠው እግዚአብሔር የሰጠው
سنملكت اتسرق اشي اتواش اشي اتمنزر راسك اتمسكر منام يميلو تصفوان انديوم دمو بغادو عالم دمو سنايو دمو اندزيو نو حق الله حق الله يمدير حق الله يمدير منغست الله اغزابير منغست الله بقى بمدير فتا نغستو ويم فتا بييرو منام منلو الله بسمايم دمو اندزيو دمو حق الله مصحف قدوس الله በዚህ ውስጥ እኛ ከኖርን እውነቴን ነው የምነግርህ አግራችን ፕሮስፐሪቲ ላይ ነን ያለነው እድገት ላይ ነን ያለነው ለውጥ ላይ ነን ያለነው ለውጡ ግን እንዴት ነው ለውጡን እንዴት ነው አንተ ስለ እንደ ግለሰብ እንዴት ነው የምታየው እንደ ግለሰብ አሁን ብዙ ጊዜ ለውጥ ይባላል ግን አንተ ተለውጣህ ነው አንተ ካልተለወጥካ ግን አትለወጥማ ምናልባት ሀገሪቱን የሚመሩ ሰዎች የለውጥ ሐሳብ ይዘው ሊመጡ ይችላሉ እና ከብራለን ግን እነት እኔ ተለውጫለሁ እኔ አሁን እኔ አሁን ራሴን መጠይቀው እኔ ተለውጫለሁ ወይ ዓለምን የማይበት መንገድ ፈጣሪን የማይበት ስራን የማይበት ራሴን የማይበት መንገድ ተለውጧል በራስ መተማመኔ ጨምሯል እየተሻሻልኩ ነው ሀገሪቱ ስትሻሻል እኔ ሀገሪቱን የማሻሽል መሪውን ያስኩ ፍሬውን ያስኩ ማርሹን ያስኩ ሞተር እንደሆንኩ አውቃለሁ ነው የሆነ ሰው በቴሌቪዥን ለውጥ ስላለው ብቻ እለወጣለሁ እንደዛ አላስብም በነገራችን ላይ ማለት ነው ገባ ለውጡ ሐሳቡ ጥሩ ነው ለምሳሌ አንተ ስለ መለወጥ በሚዲያ ላይ በቴሌቪዥን ቀርበህ ተናገርኩኝ አዎ አይዲያ ጥሩ ስለሆነ ያም ሰው አይዲያው ጥሩ ነው good yam so idea uturu awo menum tiyaqi nemer sew gin ene television la yotche sila worraw sew yaw illawatal malet aidellem yesemma hullu gin yesemma hullu ma yefetsemu tanagariu ma yefetsemu no mele tanagariun to ene lloro chiralo maworawon neger mal lloroon neger alawora aworallo sawora maamneun no gin yeni wanna alama ene 10% no maworaw no evaluate metederego anta awon lemisali befre taworaw በፍሬ አው ህይወቴ ላይ መጣ በፍሬ ነው መጣከው አው ይሄን ያንን ደሞ ኢቫሉዌት የሚሰጥ ደሞ አለ አካል አይደለም አዎ አራሴ አው ልክ ነህ ለምሳሌ በዚህ በእድገት ጎዳና ላይ ስም ይሄድ ምንም ይደረግ ምን ስለ ፍቅር ሲሰበክ ሰማል አው ፍቅር መሰበኩ ላይ አይደለም ብሮ መቻቻል ነው ቆይ እሺ መቻቻል ነው እንዲና አድርግ ጥሩ ነው ዲአይነን ስራዎችን ብንሰራ ነው አይጠቅምም ይጎዳናል ምን ይጠቅማል ስለዚህ ቁርሾ ኢም ክራቻ ዛቻ ይቅርብን ኤ አይጠቅምም ይሄንን የሰማ ሰው እነት ነው አይጠቅምም ከሆነ ሰሚው አይጠቅምም ምንም አያደርግልንም ብሎ እሱ አፕላይ ካደረገ ያ ተናጋሪውም ሰው እንደገና ሌላ በተናገረው ነገር ሌላ ነገር እንዳይናገር ይረዳዋል እኔ እንደዚህ ነው ብዬ ምን መሰለህ አው መሰበክ ላይ ሁሉም ይሰበካል መስጊድም ቤተክርስቲያንም ይሰበካል በሬዲዮም በቴሌቪዥን በፌስቡክም ይሰበካል ለምንድነው ዓለም እየተለወጠች ያልሆነው ለምንድነው ሰዎች ከመጥፎ ነገር የማይቆጠቡት ለምንድነው ሰዎች የሰው ቤት ከማቃጠል የማይቆጠቡት ለምንድነው ሰዎች ከሱስ የማይወጡት ለምንድነው ሀገራችን ለዘመናት በድህነት የምታልቀው ሳይሰበቅ ቀርቶ ይመስላል መሪዎች ሳይወሩ ቀርቶ ይመስላል ለውጥ ያለው ነው ጋር ነው እኔ ለውጣለሁ ገባ ከዛ አንተ ለውጣለህ አንተ ትለውጣለህ ከዛ ሚስት ትለውጣለህ ሚስት ልጅ ያለ ይሄዳል ስለዚህ ሁሉም ሰው የለውጡ ማዕከል ነው አንዱ ግለሰብ ህዝብ አይለወጥም ግለሰብ ነው የሚለወጠው እንደ ግለሰብ አሁን ይሄን የሚከታተሉ ሰዎች ራሳቸውን መለወጥ ይችላል አው ምንድነው መሰለው እንደማችን ለምሳሌ መጀመሪያ የተለወጠው በራሱ ብርሃን ዓለም ቅዱስ ጳውሎስ ራሱ ተለወጠ መጀመሪያ መቼም ግን የሚነግረው ግን አንድ ኃይል ነበር ፈጣሪ ነገርኩ ቀደም እኮ ለመማር ዝግጁ ከሆንክ ፈጣሪም ያወራል ዛፉም ይነግራል ገብቷል መጻፉም ይነግራል ሬዲዮም ይነግራል ግን ልብን ከፍተ ታነባለብ ይያስባለው በደማስቆ በብራን ተገልጦለት ያው እሱ ነገረው ያ የኤርክበት መንገድ አይጠቅምህም አለው አው በቃ አመነ እሱ ተለወጠ እሱ ተለውጦ ብቻ ዝችለች እሺ እሱ ተለውጦ ብቻ አልቀረም ኦኬ ኦኬ ያ ሁላችንም የመጣ ነው የሆነ ሻማለን በውስጣችን ውስጥ ያለ የሆነ ብርሃን አለ ገባም ብለ አንተ ስታውራ እኔ ውስጥ ያጎላዋል ግን እኔ ካልፈቀድኩኝ ልቤን ካልከፈትኩኝ
እኔ እንጂ ዓለማችን ላይ 7.8 ቢሊዮን ሰዎች አሉ። አነገልን ገረ 7.8 ቢሊዮን ሰዎች አሉ። አቅሙ ያለው ይሄንን የሚመለከቱ አንድ ግለሰቦች ላይ ነው። አንተ ጋ ነው፣ እኔ ጋ ነው። ገባ? መንግስት ይሁን ቤተሰቦቼ ይሁኑ አሰሪዬ ይሁን የለውጥ ሐሳብ ይዞ ሲመጣ እኔ መተግበር የመቀበል የመረዳት የመደገፍ አቅም አለኝ። እኔ ካልደገፍኩ መንግስት የቱንም ያህል ኃይለኛ ቢሆን አወርደዋለሁ። ስለዚህ ወደ ግለሰብ ወደ ግላችን ፓወር እንምጣ። እዚህ ጋር ማቆም ትችላለህ፣ እኔ እዛ ጋር ነው የምሄደው፣ ግን ለአንተ የሚመቸው የቱ ጋር መዞር ነው። ስለዚህ ምንድን ነው ማለት እኔም ማንም በጎ ነገር የሚያወራ ሰው መደመጥ አለበት ብዬ አስባለሁ። ከማንም በላይ ግን ራሳችንና ቅድም እንዳልከው እውነትን ማድመጥ አለብን። ይሄ ነው እድገት ማለት። ፕሮስፐሪቲ ማለት ይሄ ነው። ልክ እድገት ብልጽግና ማለት ይሄ ነው። ማንም ደግ የሚያወራ ነገር እኔ በዚህ ነው የምስማማው። ጉድ ገብቶሃል? አዎ። እዚህ ጋር እዚያ ዙሪያ ወደዚህ ተመልሼ። አዎ ጉድ። እሺ። ማንም ጥሩ ነገር አለኝ እዛ ጋር። ማንም ጥሩ ነገር ሲያደርግ፣ ማንም ጥሩ ነገር ሲናገር ያ ኖረ አልኖረ እውነት አውርቶታል ነው። እውነት ነው ያወራው ነገር? ያወራው ነገር እሱ እየተጠቀመበት ነው ወይ? አዎ። እሱን ኢቫሉዌት የሚያደርገው አካል አለ። እኔ አሁን አንተን ኢቫሉዌት እንዳረኩ አንተ እኔን እንዳረክ አንተም እኮ ኢቫሉዌት እያረከኝ ነው። አሁን ለምሳሌ መልካም ነገር እየተናገርክ ነው፣ ብዙ ሰዎች እማራለሁ። ይሄ አሁን አንተ ኳሊቲ ነው። ቴንክ ዩ። የኔ ደግሞ ኳሊቲ ደግሞ አለ ደግሞ አምናለሁ በዛ። አንተ በምትናገረው ነገር ላይ ደግሞ አክሴፕት አድርጌ ደግሞ ተቀብዬ አፕላይ የማደርገው ከሆነ የኔ ኳሊቲ ነው። ና በዚህ መረዳዳት ውስጥ ካለን አገራችን ትለወጣለች። ትለወጣለች። ማን ነው የሚለውጣት? እኛው ራሳችን ነን። እኔ እናንተ። አዎ። ጥሩ የላዳ ሹፌር በመሆን፣ ጥሩ አስተማሪ በመሆን፣ ጥሩ ነጋዴ በመሆን፣ ጥሩ ስፖርተኛ በመሆን፣ ጥሩ የቢዝነስ ሰው በመሆን፣ ጥሩ ሰባኪ፣ ጥሩ የቤት ጠራጊ፣ ጥሩ ሊስትሮ በመሆን በዚህ ምድር ላይ የሚናቅ ስራ ምንም ነገር የለም። ልክ ነው። ይሄን ስራ ይሄን አትስራ ይሄን ያ በገነት ብቻ ያለውን ነው የከለከለን። እሱም የከለከለን ትእዛዙን ለመጠበቅ ነው። አሁንም ቢሆን ትእዛዛቱን ለመጠበቅ እየተደረገ ነው። አሁን እኮ እንዲያታደርጉ እንዲያደርጉ እየተባለ ነው። ያኔም በገነት እንደዚህ ነው። ግን በተለይ ጥረ ግረ በወዝ በላ በብላ ጠራጊም ስራ ነው፣ ጥበቃም ስራ ነው። አሜሪካን ሀገር ሄደን እኮ እኛ በሀገራችን የናቅነውን ስራ እኮ ጥበቃ እንሰራለን። ሄደ ነበር እዛ ያ ሌልኩ። ኦኬ። እንደዛ ነው። ግን ልክ ነው። አዎ ልክ ነህ። እንደሚነግሩ የሆነው ምን አሉ አይደለም እንዴ? እኛ ሀገር ምን ልቀው ለምንድን ነው ሰው ምን ይለኛል ብዬ ስለምጨነቅ ራሱ ከሰው ምን ይለኛል። እኔ ግን እንደዚህ አይነት ነገር እነዳለሁ። በቃ ይመች ጎበዝ ይነዳል። ዶክተር ነው። እኔም እዚህ ታክሲ እነዳለሁ። ህዝብን አገለግላለሁ። ህዝብ ተደራሽ ሆናለሁ። ቴንክ ዩ። አሜሪካን ስለሄድኩ ሳይሆን የኔ አሜሪካ እዚህ ናት፣ ኢትዮጵያ ናት ብዬ አስባለሁ። ትክክል ነው። እንደዚህ እንደዚህ አይነት አይዲያዎችን የሚያቀርቡ ሰዎችን ሲል ታደርጋለሁ። ጎበዝ። ኮንክሉዥኑ ምንድን ነው? አገራችን ሰላም እንድትሆን። አሜን። ቴንክ ዩ ሶ ማች። ክብራትና ክብራን፣ በጣም ደስ የሚል ውይይት ነው ያደረግነው። ፈጣሪ ባላችሁበት ቦታ የሆኑ ሰዎችን ያመጣል። ልባችሁን ከፍታችሁ ስለወደዳችሁት ነገር አእምሯችሁ ላይ ስለመጣው ቀና ነገር በጥሩ ሀሳብ በመደማመጥ ተመካከሩ። ከኔና ከጓደኛዬ ውይይት በርካታ ነገሮችን እንዳገኛችሁ ተስፋ አደርጋለሁ። እናንተን ለመርዳት ባገኘሁት ሁሉ አጋጣሚ ደስ የሚሉ ይዘቶችን ለመፍጠር እየጣርኩኝ ይገኛለሁ። እንደተማራችሁበት ተስፋ አደርጋለሁ። ለጥራቱ ለላይቲንጉ በጣም ይቅርታ፣ ግን ያወራናቸው ነገሮች በጣም ጥሩ ናቸው። ዛሬ ወደ እኔ ቻናል የመጣችሁ ሰዎች ሰብስክራይብ አድርጉ። እኔ እናንተን እስከ መጨረሻው ስለተከታተላችሁ ከልብ አድርጌ አመሰግናለሁ። አብረን ደግሞ በጋራ እናንተን እናመሰግናለን። መልካም ጊዜ። ባባይ ባባይ ባባይ።